So, كتلات قام التبابرنا عبيين كتوبيا إثيوبيا كان كابي يماترف منا جنانية. شو راسات تشينشلن ناترف مسوا عندنا قرنو متاعك. كتلات قام جنانية بيبا كلنو إثيوبيا نيماترف. إن التبابر لم يلوت مالتينو إن التبابر جاتو. كابي يبلت تلات يلا من التبابر لم يلوت. يا كابي يبلت بمجمع درجة. አንዱ ትልቁ ችግር ኢቭን ከግብጽ ጋር አይተመለከተው እንደሆነ በመጀመሪያ ደረጃ የግብጽ ፖዚሽን በ9 ላይ በመተመለከተበት ጊዜ ቴነብል ፖዚሽን አይደለም የነሱ ፖዚሽን ምንድነው የሚሉት ታቃለህ እኛ ወደ 100 ሚሊዮን በላይ ህዝብ ነን ህሉናችን ሁሉ የተመሰረተው በ9 ላይ ነው ቱ ሰም ዲግሪ እውነት ነው ይሄ ህሉናችን በተለይ ካይሮን አይተው ከሆነ ግብጽን አይተው ከሆነ መሪታቸው ሻቸው ምናምናቸው ያለው ከተሞቻቸው ያለው ሶባን በቀኝ በኩል ባና በግራ በኩል ነው ከዛው እጪ አገርም ይላል ስለሆነ ወሃውን ሙሉ ለሙሉ ለኛ ስጡን የሚል ነው ያ ደግሞ ቴነብል አይደለም ምልክ የኢንተርናሽናል ህግ አለ ያ የኢንተርናሽናል ህግ መሪት ካንተ መሪት ላይ እስከተነሳ ድረስ ወሃው አንተ የተወሰነውን ፓርቱን አስቀርተህ ሌላውን ግን የመልቀቅ مبتم حالا في النتم عن لبك so, انتنو اتشو ما انو يقمسو اتشو اجندا لك هون ابي سلو دب يميان سو عينة اجندا legally لو انتنو من دلنو باهر بر لنم legally باهر بر لنم قل قربي تاقرو اتشاكشن انيا كمتوش مليون بلاي سلو هونن ይሄን ያህል ህዝብ ደግሞ ካለ ባህር እንትን መኖር ስለሌለበት ተረድተውልን ይሄን አንድ አይነት አሬንጅመንት ማድረግ አለብን ነው እኮ ጥያቄው ያብይ ይሄ እንግዲህ በይዘት ደረጃ ነው እንዳልኩ ፕላውሲብል ነው ወይ ይዘት ወይ ያመከራከራ የሚለው እሱ ችግር የለውም እኔ ተማማልኩ ለታቲዩም ዘ ፑሽ ካምስ ቱ ሾክስ ነው ማለት ቆመጣ ጣላት መጣን በቃ ሄደ ልመጣልህ ነው እሱ ጋር አም ካሚንግ ኤግዛክትሊ ዴር ስለዚህ ግብጾቹ ከኢትዮጵያ ላይ የሚጠይቁት ነገር ኢትዮጵያ ከኬን ማን ነው ከሶማሌና ከኤርትራ ከሚጠይቀው የተለየ አይደለም ትክክል ነው ትክክል አይደለም is a different story legitimate ነው ወይንም legitimate አይደለም is a different story as a matter of policy ግብጽና ኢትዮጵያ ኔጎሼት አድርገው somewhere የሁለቱንም interest ሊያሟላ የሚችል ደረጃ ላይ መድረስ የሚችልበት መንገዶች አሉ። አሁን አሁን አይደለም ዛሬ አይ ቲንክ 2021-2022 ላይ የጻፍኳቸው እንትኖች ነበሩ። አርቲክሎች በዚህ ደረጃ ምንድነው? yes 2+2=4 ማንም you know 3ም አይደለም 5ም አይደለም 2+2=4 ኢትዮጵያ technically የምሰራው ነገር ትክክል ነው legally የምሰራው ነገር ትክክል ነው ብላይ ማለት በትል logically ትክክል ነው diplomatically እና politically ግን የእናንተንም concern we understand ያላችሁበትን dilemma የኛም ይሄ ነው ስለዚህ can we create a viable ለሁለታችንም ሊያስማማ የሚችል ነገር ብሎ መፍጠር አንድ ነገር ነው ግብጽ የኢትዮጵያ ፐርማነንት ጣላት አይደለችም ግብጽ ለኢትዮጵያ ምንድነው ስትራቴጂክ አድቨርሰሪ ነች ፕሮቫይደድ በአባይ ተላይ አንደኛ ሁለተኛ ደረጃ ደግሞ ስትመለከተው ኢትዮጵያ ትልቅ ሀገር ነች ኃይል ያያዘች ከመጣች ጥንካሬ ያያዘች ከመጣች የሪጅናል ፓወር ልትሆን ትችላለች የኔን የሪጅናል ፓወር እና ኢንፍሉዌንስ in the broader geopolitics line it can account ይችላልች የሚልም የራሱን ኢንትረስት አላ ያም አንደርስታንድም ነው ሁሉም ሀገር እንደዛ የራሱን ኢንትረስት ማስተበቅ አለበት የኛ የኢትዮጵያኖች ኢንተሌክቹዋልስ መንግስት መደረግ ያለበት ግን እንደነዚህ አይነት ነገሮች በሚኖርበት ጊዜ ምን አይነት ሶሉሽን ማግኘት እንችላለን ልክ አሁን ለምሳሌ የአብይ መንግስት ኤርትራ እና ሶማሌ እስቲ የኛንም ችግር አንደርስታንድ ያርጉልንና የኢንተርናሽናል ሎው ለነሱ ቢሰጥም እነዚህ ነው የውሃ ድንበሮች
የኛንም ፖዚሽን አንደርስታንድ አድርገው ለምን የምንስማማበት መንገድ መፍጠር አንችልም ብለን የምንለውን የምንመኘውን ያህል ኤቭሪ ኢትዮጵያን የምንለዛ የሚያጨበጭበን ያህል ከግብፅ ጋራንም ያለንን ፐርማነንት አኒሞሲቲ እንዴት አድርገን ልንፈታው እንችላለን? ምን አይነት ስትራቴጂ ነው ማድረግ ያለብን የሚለውን ስትመለከት የኢትዮጵያ የውሃ እንትን ከግብፅ ጋራ from a strategic point of view ስታየው whether you're right legally whether you're right technically ስታይ ማድረግ የሚገባ ነው ሁሉ አላደረገ እምነው ማለት ይሄንን ካልክ በኋላ አሁን ባንድ በኩል አብይ እንደዚህ ሀገሮች ሊወሩን ነው ስለዚህ ከኔ ጋር ሆናችሁ እነሱን እናጥፋ ቢል አይ ማይ ኦን ፐርሰናል ኦፒኒየን ኢዝ ከአብይ ጋር ማገር በአሁኑ ጊዜ እሱ በሚፈጥረው የፖለቲካል አጀንዳዎች ውስጥ ኢትዮጵያን እንትን በመንደነው ኢንትረስት ነው በሚል መግባት ማለት የአብይን ኃይል ማጠንከር ማለት ነው የኢትዮጵያን ኤግዚስቴንሻል ትሬት የበለጠ ማጠናከር ማለት ነው ሶ ስለዚህ ከጠላት ጋር መተባበር ስለዚህ በተገላቢጦሽ ግን ከጠላት ጋር መተባበር ነው የሚሆነው ጦርነት ከተጀመረ እኮ ነው ወረሩን በልስቲ ገልብጠን ገልብጠን አሁን አብይ ራስ ፕሮቮክ አድርጎ እንዳልከው ከኛ ጋር ሁሉና እስቲ ሳይመጡብን እንመክት ኑኑቢያን እንመክት እንዳለው እንደዛ እሱ ሌላ ጉዳይ ነው መጡን በል መጡ ሲል በወናጋታው ጦርነት ተነሳ አይደል ጦርነት ከተነሳ በኋላ አይ ቢመጣ ነው ያልኩ እኮ የሰናሪዮ ነው የምናወራው ይሄን አንላይክሊ ኢቨንት ጦርነት ተነሳ ያለ ጦርነት ሲነሳ ደግሞ ኢትዮጵያ ነው እኛ ኢትዮጵያውያን ወደድን ተላል ሌላ ደግሞ ከኛ ጋር የሚዋጋ ሀገር አለ ሊያመመንም ቢሆን there is only two options ወይ ትጠፋለህ ዝም ትላለህ ታይሳሰል ወይ ደሞ አገር ነው የምትደግፈው ያመመን ቢሆን እንዴት አርገ ከጠላት ጋር አክቲቭሊ ተባብራለህ ነው እንደዛ ከሆነ ደሞ I will not engage in that kind of discussion ምክንያቱም እንደነው መሰለህ የሚፈጥረው ነገር የሌለን ሲናሪዮ ይፈጥርና የአውትካሙን ባይነሪ ያደርግብሃል ባይነሪ ሚኒንግ ከኔ ጋር አቆምክ ከጠላት ጋር አቆምክ ወደሚለው እንድትሄድ ያደርጋል ያ ደሞ የሚያንሽራተት ወዴት ነው አብይ እንደዚህ አይነት አጀንዳዎች በፈጠረው ቁጥር እንዴ ኦኬ ሌትስ ሴይ ማን ነው አብይ ኤርትራን ሞቃት ቢጀምርሳ አብረን ልንወጋ ነው የኢትዮጵያ ህዝብ አብሮ ሞቃት ሊኖርበት ነው ኤርትራን እነዚህ ሀገሮች ኤርትራንም የተመለከክን እንደሆነ ግብጽንም የተመለከክን እንደሆነ ባሁን ጊዜ ኢትዮጵያ ላይ አብሮ የሞጋት ዴታ ያው እንዳልከው ሴናሪዮ ስለሆነ ለድስንደር ስለልዩን እንሻገራለን አንድ ነገር ነው አንድ ሰው መስታይ ሰጥቷል እንዳልኩ ከዛ ውጪ ግን በሆነ አጋጣሚ ከኛ ፍላጎት ውጪ ቆጦርነት ተነሳ ነው ዳዝ ሚንሳ እኛ በጦርነት እናምናለን ጦርነትን ተቃወማለ ኒውትራል ተሆናለ አብይን ደግፈ ላትዘምት ትችላለህ ስለያትም የማቴሪያል እና ሞራል ሰፖርት ላሰጥ ትችላለህ እሱ አንድ አማራጭ ነው ግን አክቲቭሊ በተቃራኒው ጣላትን መደገፍ ማለት ሞራል and the legal implication allo obviously ነው ወይ ለኔ ምንድነው መሰለ አሁን አንዱ እንትን የሚገርመኝ ነገር ምንድነው ያማራን ፖለቲካ በመታይበት ጊዜ አማራ ሁሉን ጠላት አርጎ የመመልከት ነገር አለ ግብጽ ለአማራ ጠላት ነው ሱዳን ለአማራ ጠላት ነው ሶማሊያ የኢትዮጵያ ጠላት ነው therefore የአማራ ጠላት ነው I don't understand why ግብጽ ከትግራይ ከግብጽ ጋር ሆና መሳሪያ ከግብጽ ያመጣች ጦርነት ስታደርግ ነበር ያግልጽ ነው በአውሮፕላን ይጥሉላቸው ነበር አብረው ይሰሩ ነበር ምንድነው የግብጽ አማካሪዎች ሲላኩ ተይዘው አልሶኒን ቾኩ አይ ዶንት አንደርስታንድ ፎር ዘ ላይፍ ኦፍ ሚ ለምን የአማራ ፋኖም በለው ወይንም የአማራ ታጋይ ከግብጽ ጋር ሊሰራ ማይችልም I don't understand that. Yeah, logic ko setat mi hono toro no awun ante yanesaw gin logicum barasu enew. Wrongs can't make it right. Yemejemeraw ko tekkel adellem. Lemu letenya derivative argumentation line natalen. Yemejemera gibs bidersibet, mengis bidersibet way enem betedeyqeñ awun iyaworran selon way hypothetical x yetebale gilesab. Mejemerawum gibs howat ka gibs ga hona መሳራም ይሁን የተለያየ ነገር አግኝታ ኢትዮጵያን መዋጣት ትክክለ አይደለም ከዛ ነው የሚጀምረው እንጂ
هوات مادرك تكتل سلوهونا فانو يلي لو بيارغو من جيجي لالو يا لوجيكو جيجر زانو وريجينال سينا لونو نو السولا ينجدي من دلنا يا هوات كقمس غارة مساري يتقبلة شوينم كقمس غارة بمتابر بقذي من دلنو ترمو من دلنو كونديشنو يميل نقرال يا امارا اوكو كقمس غارة عالسرام بلو برمز غاتون ولا نقرامي غباي تد من عينت كونديشن نو كان انت غير السلام يا درجان من دنو كان يا متفلغوت انيا كان انت من دنو متفلغاو بلا يبوليتيكا اجندا ما تفطربت مكنيات فتو ما يغباني انا امارا يا ايتوبيا قال ادلم اند اندبندنت ريكو غبس غان دي ديل يارغ يشلال اون بالو ارينج ايتوبيا اوكو بتورنت هونو كابيي غا نو كسنترال جوفرنمنت غا كو نو ميواغوتو كو ادل اند ويزن اند اغل ستون كو انترنال سكريمش كو نو منم تورن منم ميو ياند ما اغر هونو منغست مساريون كي نم يامتاو كتركي ادل اند كتركي يامتاو منغست منغست ما يا ليجيتيميسي يالبلو ميلو نو منكراكراو يجي مونوبولي اوف فايلنس منغست الله منغست دغمو يمغزات يمشمت ما طالو ያንን እየሸመተ ያመጣ አማራን በድሮን የሚደበድብ ከሆነ አማራ ከግብጽ ጋር አብሮ ሰርቶ የድሮን የድሮን የሚጥል መሳሪያ የማግኘት መብቱን ለምን እንደማይጠቀምበት ሊገባኝ አይችልም። ያንን ኦ መንግስት ከተርኪ ያመጣ አማራን ሲደበድብ ዛት ሶኬ አማራ ግን ራሱን ለመከላከል ከግብጽ መሳሪያ ተቀብሎ ያለው መንግስት አትግደለኝ ወይንም ደግሞ ዲሞክራሲን መፍጠር አለብን ብሎ የሚታገል ከሆነ ትክክል ነው የማይለው ነገር ሜቢ በሃይማኖት በሞራል ደረጃ ልትከራከርበት ይችላልህ እንጂ as a political narrative ፖለቲካ ማለት ማሸነፍ ማለት ነው ፖለቲካ ማለት አጀንዳህን አቴኒኮስ በዚህን ጨርስ እንደው አቴኒኮስ ለለግደም ማሸነፍ አቴኒኮስ No, I think it was still agar mishet malet adellem. That's why I said... Yeah, we're not going to be able to do it. For example, Amara, in Ethiopia, there was a lot of... In Ethiopia, there was an animosity. We didn't know the strategic adversary. We didn't know the strategic adversary. We didn't know the strategic adversary. But we didn't know the business. We didn't know the scenario. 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 ስለዚህ የኢትዮጵያን ወደፊት አብይ ምክንያቱም ቢዮንድ አብይ ነው ቴክቶ ከዚህ ከመጣባበት ቀደም ይያል አብይ ቢሄድም አንተ ነገ ሀጎስም ቢመጣ ደስታም ቢመጣ ገመቹም ስልጣን ላይ ቢሆን ለግብጽ ምንም ልዩነት የለውም የራሷን ኢንትረስት ነው የምታስከብረው እንጂ ለአማራ ብላ የተለየ ኢትዮጵያ ልትመሰረት አትችልም ኖ አየከግብ አቴኒኮስ ያልኩት ይሄንን ነው የሎንግ አቴኒኮስ ከሆነ ተቀመነም ኮምፕሮማይዝ ታረጋለህ አቴኒኮስ የሚለው ጥያቄ ሆነ ትክክል የማይሆነው ምክንያቱም አማራ ማሸነፍ ነው ስላልክ ነው አኔ አቴኒኮስ ይቆ ወላ አማራ ግብጽ ጋር በሚሄድበት ጊዜ እርዱን በሚባልበት ጊዜ ግብጽ እንረዳቸዋለን ይሄን ከእናንተን ፈልጋለን እንላ አማራው የዛን ጊዜ የመደራደር የእንትን ማለት ኃላፊነት ይኖርበታል ኮሬክት ለምሳሌ ስነግርህ አሁን ካለው መንግስት ጋራ ያለውን ዴድ ኤንድ በናይን ላይ ኔጎሼሽን ላይ እኛ ስልጣን ከያዝን ሪዝነብሊ እናንተንም የምትጠቀሙበት እኛም የምንጠቀምበት አብረን ልናደርግ የምንችልበትን መንገድ አብረን እንፈልጋለን ብለህ በዛ ስምምነት መሳሪያ ማግኘት ዋቴቨር ዳት ኔጎሼሽን ሜቢ ኢዝ ዋን ቲንግ አይ አማራው ሄዶ እኔ ኢትዮጵያን አልወድም ኢትዮጵያን እንደዚህ በድላኛለች እርዱኝና አብረን ኢትዮጵያን እናፍርስ ካልክ ዛትስ ኤ ዲፍረንት ስቶሪ ለኔ ችግሬ ከአማራው ጋራ ምንድነው አማራው በኢትዮጵያ ላይ በሚመጣበት ጊዜ አብሶሉት ፖዚሽን ነው ያለው ኢን ፖለቲክስ ዩ አብሶሉት ፖዚሽን የሚባል ነገር የለም ኤቭሪቲንግ ኢዝ ሪሌቲቭ አብሶሉት ፖዚሽን እንዴት ተደርጎ በመጀመሪያ ያ አብሶሉት ፖዚሽን ግብጽን የኢትዮጵያ ቋሚ ጠላት ያደርጋታል ስትራቴጂክ አድቨርሰሪ ነህ ያን ስትራቴጂክ አድቨርሰሪ እንድትሆን የሚያደርጉ ሁለት ነገሮች ናቸው አንዱ ናይል ነው ሁለተኛው ማን ነው የሪጅናል ፓወር የሚሆነው የሚለው እንትን ነው እነዚህ በስሩ ኔጎሼሽን ስሩ አንደርስታንዲንግ ሊፈቱ የሚችሉ ነገሮች ናቸው ያንን ልናገኝ እንችላለን ነው የሚለው
ከዛ ተነስተህ ኔጎሺሽን ማድረግ መቻል አለብህ ከግብጽም ጋራ ያንን ካደረክ በመጀመሪያ ደረጃ የራስህን ህልውና ተጠብቃለህ በሁለተኛ ደረጃ አጀንዳ ኢትዮጵያን ከነ አብይ ማትረፍ ከሆነ ያንንም ልታገኝ ትችላለህ ለኔ የማይጠመኝ ነገር ምንድነው እነሱ ከተርኪ ድሮን ያመጡ እንደ እንትን ሲያጋዩህ አይ እኛማ እንደ ከጠላት ጋር እንሆናለን ከውጭ መሳሪያም ተተና ሀገራችንን እንዋጋም የሚለው ትርጉም ያለው ብቻ ሳይሆን ሰልፍ ዲፊቲንግ ነው ያ ነው እኔ አቋም በጣም ጥሩ ነጥብ ነው እኔ እንግዲህ በዚሁ ነው አንደኛ የብሔራዊ ጥቅም የሚያድረውንም እናሳድራለን ረጅም ስለታ ስለቆየን ብሔራዊ ጥቅም የሚባል ነገር ስላለ ብሔራዊ ጥቅም ብትሳሳ እንዳልከው ኢትዮጵያ ላይ ብሔራዊ ጥቅም ወደ ብሔር ጥቅም ስለወረደ ሁሉም ከዛ አንፃር ብቻ እየታየ ስላስቸገረን ቶሰሜክስተን ያንን ሰዎች በዛ መልኩ ቢያዩት ሁሉም መንገዶች ወደ ብሔር እና ከብሔር አንፃር ስለሆነ አልፈርድባቸው ዲዛይኑም እንደዛ ስለሆነ ፕራክቲሱም እንደዛ ስለሆነ ግን ቀጭንም ብትሆን ብሔራዊ ጥቅም የሚባል ነገር አለ ዲፋይን ማድረግ አለብን ኢንዲቪጁዋሊም ኮሌክቲቭ ሁለተኛ ዘላቂ ብሔራዊ ጥቅምን ኮምፕሮማይዝ የሚያደርግ ኢንክሉዲንግ ዩር ኦውን ስትራቴጂክ ኢንትረስት ማለት ለጊዜው ታክቲካሊ የምትጠቀም ነገር አለ ዘና ብይን እናወረድ ሶ ዋት የሚል ነገር አለ ፖለቲካ ስትራቴጂካሊም ስለሚታይ 50 ዓመት ከዛ በኋላ የምትፈልጋትም ኢትዮጵያ አለ ቅድምም ስንል የነበረው እኮ ራስም ኮሜንት ያደረግኩ ስለ ኢትዮጵያ ስናወራ ምን አይነት ኢትዮጵያ የሚል ነገር ይመጣል ያን ካደረክና ከጠላት ጋር ከተባበርክ ደግሞ ለሞገስ ያ ክህደት ወይም ትሪዝን የሚል ትሪዝን ኢዝ ነቲንግ የትም ዓለም አሜሪካ ዩኒየትም እንደ ዜጋ ሆነ ሲቲዝን ሆነ አንድ ሀገር ውስጥ በዛ ሀገር የተቀመጠው ህግ ደግሞ ስለ ብሔራዊ ጥቅም ዘርዝሮ ወጥሮ ካስቀመጠና ያንን የምትሸራርፍ ከሆነ ጉልበት ሲኖር ልትመክት ትችላለህ ፓርደን ልታረግ ትችላለህ ግን ትሬዚነስ ነው የሚሆነው ያ ህግ እስከተከበረ ድረስ ያ አሁን አንተ ሁለት ሴፐሬት ህጎች ናቸው እኮ ህጎቹ አንዱ የለውና እንዳልከው አንተ ላይ ድሮን የሚያዘንበው ስለ ሰብአዊ መብት እንደገና ስለ ኤግዚስተንስ አንድ ነገር አለ ኦርዲነሪ ህግ አለ ነው ስለ ፔናል ኮድ ነው የማወራው የፔቲ ኦፌንስስ ኦን ዴይሊ ቤዚስ ምን አለ አንደርስታንድ ህጉን ስትጥስ whether and as long as you are within that state ሙሉ በሙሉ አልቀበልም ብለ ዲፋክቶ ስቴትስ ካልሆንክ ድረስ ትግራይ እንደሞከረው የሆነ ጊዜ እንደሞከረው ካላደረክ በስተቀር ዜጋ ነኝ እዛ ሀገር ውስጥ ኖራለሁ ካል የትኛው ህግ ነው የወንጀል ህግን ታከብራለህ ነው የትኛው ህግ ነው በአሁኑ ጊዜ ፔናል ኮድ ነው የሚከበረው ኢትዮጵያ ውስጥ ለመደበኛው ፔናል ኮድ ይሆናል ለመደበኛው ወንጀል ፖለቲካ ፔናል ኮዶቹ ይከበራሉ ወይ በፔናል ኮዶቹ ውስጥ የተቀለሉት ህጎች በአሁኑ ጊዜ ውስጥ ይከበራሉ መልሱ ያ ኢትዮጵያ ነው አሁን ያ ከሆነ ዲስኦርደር ይመጣልና ህግና ስርዓት ያስፈልግም ስለዚህ ሙሉ በሙሉ ሰስፔንድ እናደርግ የጎበዝ የአናርኪ ውስጥ እንሆንና ሁሉም በፈለገው መልኩ ይበይን ጠመንጃ ይበይን መንግስት የለም ስቴት የለም ህግ የለም ትልና እሱ አንድ አማራጭ ነው ባይ ዘ ወይ ችግር የለብኝም እና ዛትስ ኤግዛክትሊ ወር ዊ አር ናው ባሁን ያ በቃ በዛ መልኩ ዲፋይን የሚደረግ ከሆነ እሱ ነው ኮን ህግ የለም ስርዓት የለም ህግም የሚያስከብር የለም ሌጂቲሜሲም ለስቴት አልሰጥም መንግስትም ሌጂቲሜት መንግስት የለም ብለክ ሄር አንድ አርጊመንት ነው አሁን አንተ በዛ ነው ኤግዛክትሊ የኢትዮጵያ ሪያሊቲ እኮ እሱ ነው ባሁን ጊዜ ያ እንግዲህ እኔ ዳደርሰናል ብዬ ስለማላስብ ነው ግን አንተ ልውሰድልህ እንደዛ ከዛ አንፃር የምትመጣ ከሆነ ስለምን ህግ ታወራለህ ልትለኝ ትችላለህ እና ፋይናሊ ለኔ ግን ስለ ራስ ህልውና ስትል የኢትዮጵያን ህልውናና የራስ ህልውና የሚነጣጠል አይደለም ለኔ ሁለቱ የሚሰናሰሉ ናቸውና ስለ ራስ ህልውና ስታወራ አንዳንድ ጊዜ እንትን ይባላል መሰላል ታቃላል መሰላል አምስተኛ ማገር ላይ ሆነ ሶስተኛና ሁለተኛውን አቆርጥም ምክንያቱም ወደኋላ ስትመለስ መመለሻ ያስቸግር ህልውና መሰላሉ ላይ ስለተመሰረተ አይ መሰላሉን ቆርጣለሁ ብለህ ተናደህ ባፍቲም ልትደፋ ስለምትችልና መሰላሉ አገር ሆኖ ስትራቴጂካሊ ግብጽም ነይልኝ ከሌም ትምጣ ችግር የለብኝም ላሸንፍ ብቻ ብለ ነገ መውጫ የሚያሳጣ ነገር ውስጥ ምገባ ከሆነ አንድ ፍሮም ኢንዲቪጁዋል ፖይንት ኦፍ ቪው ከሰልፍ ኢንተረስት አንፃርም ትክክል አይደለም ሁለተኛ ኮሌክቲቭሊም ስናየው ፕላስ ሞራሊም ኢቨን ሊጋሊም ካየ ነው ያንተ ወስጅ ይላልው ሊጋሊ የሚለው ነገር አናርኪ ውስጥ ምን ቢለው ነው ልብሰልና አንድ አርጊመንት ስለሆነ ተገቢ አይደለም ትክክል አይደለም ብዬ እኔ ስለማስብ ነው የኔ አንተም ደግሞ አስቀምጣል ያ